ሰላም ጤና ይስጥልኝ ተከበራችሁ የተወደዳችሁ ዩቲዩብ ቻናላችን ተከታታዮች የምትገኙት ፐርፕል ቲዩብ ላይ ነው። እንግዲህ በዚህ ቻናል ሁልጊዜም ቢሆን አዲስ እና ትኩስ የሆኑ የመዝናኛ ዜናዎችንና መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። እንግዲህ የዩቲዩብ ቻናላችንን ሰብስክራይብ በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ ይሆኑ ዘንድ የአክብሮት ግብዣችን ነው። በተጨማሪም ቪዲዮችን ከተመቻችሁ ላይክ እያደረጋችሁ እንዲሁም ሀሳብ አስተያየቶቻችሁን እየሰጣችሁን አብራችሁን ትሆኑ ዘንድ በአክብሮት እንጠይቃለን። በቀጥታ ወደ መረጃዎቹ እናመራለን። በመጀመሪያ መረጃችን የምንመለከተው ትውልደ ኢትዮጵያዊ ባለሀብት ሼህ መሐመድ አላሙዲን ወደ ኢትዮጵያ ሊመጡ እንደሆነ ተነግሯል። መስከረም 2017 ዓ.ም በመጀመሪያዎቹ ሳምንታት ነው እንግዲህ ከሰባት ዓመታት የውጭ ሀገር ቆይታ በኋላ ወደ ሀገራቸው የሚመለሱት። ታዲያ ይህን በማስመልከት እጅግ በጣም ከፍተኛ የሆነ ደመቅ ያለ አቀባበል እንደሚደረግላቸው ተነግሯል። ታዲያ እሳቸውን ለመቀበልም እንግዲህ ቅንጡ የተባለች መኪና ተገዝታ ወደ አዲስ አበባ እንደገባች ነው የተነገረው። መኪናዋም እንግዲህ የእንግሊዙን ሮልስ ሮይስ ምርት ስትሆን እንግዲህ በቅርቡ ካምፓኒው ያስተዋወቃት አዲስ ሞዴል የሆነች የኤሌክትሪክ መኪና ነች። ታዲያችን መኪና ለመግዛት ደግሞ 650 ሺህ የአሜሪካን ዶላር እንደወጣባት ተነግሯል ማለት ነው። ሼህ መሐመድ በዜግነት ሳውዲ አረቢያዊ እንደሆነ ይታወቃል። ሼህ መሐመድ አላሙዲን ማለት ነው። ከሙስና ጋር በተያያዘ ጥቅምት 25 2010 ዓመተ ምህረት በቁጥጥር ስር ከዋለ በኋላ እዛው ሪያድ ከተማ ውስጥ በሚገኘው ሪትዝ ካርተን በተሰኘ ሆቴል ውስጥ እንደሱ ከሙስና ጋር በተያያዘ በተጠረጠሩ ሰዎች በሚገኙበት ሆቴል ውስጥ ለ14 ወራት በቁጥጥር ስር ውሎ የእስር ጊዜ ላይ እንደቆየ ሁላችንም እናስታውሳለን። ታዲያ ከ14 ወራት በኋላ በጥር 19 2011 ዓ.ም ከእስር ቢለቀቅም በምን ምክንያት እንደሆነ ሳይታወቅ ግን ወደ ሀገሩ ሳይመጣ 7 ዓመታት ተቆጥሮ ነበረ። ታዲያ የፊታችን በሚመጣው አዲሱ ዓመት ማለት ነው መስከረም የመጀመሪያው ሳምንት ላይ የወንድሙ ልጅ ሰርግን ምክንያት በማድረግ እንግዲህ ከ7 ዓመት በጣም ከረዥም ጊዜያት በኋላ ወደ ሀገሩ ይመለሳል ተብሎ ይጠበቃል። ለዚህም እንግዲህ የሚወዱት እንዲሁም ደግሞ እሳቸውን በጉጉት የሚጠብቋቸው ሰዎች ድምቅ ባለ ሁኔታ ሊቀበሉት ዝግጅት ላይ ናቸው። በተከታይ ምስኪ አርቲስት ማራናይት አባተ የክርስትና እናት የሆነችበትንና በነዚህ ለቀናቶች ውስጥ በማህበራዊ ሚዲያዎች ላይ እጅግ በጣም ተወዶ ሲታይ የነበረ ቪዲዮ ወደ እናንተ ልጋብዛችሁና ድጋሚ ከኔ ጋር በሌላ መረጃ እንገናኛለን። ቪዲዮን ተከታተሉት። በሰላም ያስመሸን ህፃናቶቹን የተባረኩ የተቀደሱ ለእናት ለአባት የሚያገለግሉ ለፈጣሪ የሚገዙ እንዳደርግልን አምላካችን አብቶልና ዘርግቶልኛል እጁን ለህማም አፍቅሮኛል እስከ ዘላለም ስታወክ በተከታይ ደግሞ ዳዊት ጽጌን እንመለከተዋለን። ዳዊት ጽጌ ከጥቂት ዓመታት በፊት የኔ ዜማ የተሰኘ እጅግ በጣም ተወዳጅ የሆነን የሙዚቃ አልበም ከሰራ በኋላ ሀገር ውስጥ የተለያዩ አካባቢዎች የሙዚቃ ኮንሰርቶቹን በማዘጋጀት ላይ ፐርፎርም በማድረግ ከአድናቂዎቹ ጋር ፊት ለፊት ሲገናኝ እንደነበር ሁላችንም እናስታውሳለን። ነገር ግን ከቪዛ ጋር በተያያዘ በገጠመው ችግር ወደ ውጭ ሀገር ሄዶ የሙዚቃ ስራዎቹን ሳያዘጋጅ እጅግ በጣም ብዙ ዓመታት ተቆጥረው ነበረም። ታዲያ በውጭ ሀገር የሚገኙ አድናቂዎቹና የሙዚቃ ወዳጆችም ዳዊት ጽጌ መቼ ነው መጥቶ የሙዚቃ ስራዎቹን ወደ እኛ የሚያደርሰው የሚል ጥያቄን ሲያነሱ ነበረ። ነገር ግን አሁን በቅርቡ የሙዚቃ የቪዛው ፕሮሰስ ተጠናቆለት የተለያዩ
የውጭ ሀገራቶች የሄደ ቱሮችን ሲያዘጋጅ የተመለከተው እንገኛለን። በቅርቡ ራሱ ወደ ካናዳ አምርቶ በቶሮንቶ የሙዚቃ ስራውን እንዳዘጋጀ ወይም ደግሞ ከአድናቂዎቹ ጋር እንደተገናኘ የቅርብ ጊዜ ትውስታችን ነው። ታዲያ ያለፈው አርብም እንዲሁ ወደ አትላንታ ወደ አሜሪካ በማቅናት አትላንታ ከሚገኙት አድናቂዎቹ ጋር እጅግ በጣም ቆንጆ የሆነን ጊዜን እንዳሳለፈ ተመልክተናል። እስኪ በዚህ የሙዚቃ ኮንሰርት ላይ የነበሩትን አጫጭር ቪዲዮዎችን ተመልክተን ድጋሚ ከኔ ጋር የምንገናኝ ነው የሚሆነው። ይመቻችሁ።
ቱር ሳይረጋ ልብንዲረጋ አንቺዬ በነጋ ማረጋ ሰላሚንገና ነው እስኪ ወንደው ሴላችሁ በነጋ ማወጋ ሰሀይ ከደመቀ ምንም ሰራረጋ ለቤቱ ባነቀ ኋላ ብትናፍቂ በስተመጨረሻ የምንመለከተው አንድ መረጃ ነው። ባለፉት ጊዜያት እንግዲህ በኢትዮጵያ ፊልም ኢንዱስትሪ ላይ ከፍተኛ ስጋት ተጋርጦ ነበር። እሱም እንግዲህ አዳዲስ ፊልሞች ሲኒማ ላይ ከወጡ በኋላ ወዲያው ከሲኒማ ላይ ተሰረቁ የሚባሉ ዜናዎች በተደጋጋሚ ሲሰሙ ነበረ። በዚህም እንግዲህ በፊልሙ ኢንዱስትሪ ላይ ያሉ ተዋናዮችም ሆነ ፊልሙ ላይ እጅግ በጣም ብዙ ወጪዎችን አውጥተው ፊልሞችን የሚሰሩ ሰዎች ወይም ግለሰቦች በዚህ ጉዳይ እጅግ በጣም ከመማረራቸው የተነሳ የስራው መስክ ሁላ በመቀየር ወደ ሌላ ስራዎች ሲያመሩ መመልከት እንግዲህ የቅርብ ጊዜ ትውስታችን ነበረ። ታዲያ አሁን ላይ ግን ይህንን ነገር ልባት ለመስጠትና እነርሱም እንግዲህ በለፉበትና በጣሩት ልክ የላባቸውን እንዲያገኙ የፊልሙ ኢንዱስትሪ እንዳይቀዛቀዝ ሊያደርጉ የሚችሉ የተለያዩ መላዎች ወይም ደግሞ መፍትሄዎች ናቸው ተብሎ የሚታሰቡ ነገሮች ወደ ገበያ እየመጡ ይገኛሉ። አሁንም እንግዲህ አንድ አፕሊኬሽን ተብላችሁ እንግዲህ ወደ ለአድናቂዎች መጥቷል ማለት ነው። ይህም እንግዲህ ቴሌ ቲቪ የተሰኘ አንድ አፕሊኬሽን ነው። ታዲያ በዚህ በቴሌ ቲቪ በተሰኘው አፕሊኬሽን ላይ አዳዲስ ፊልሞችን በቀላሉ በስልክ ላይ መመልከት የሚያስችል አፕሊኬሽን ነው ማለት ነው። ታዲያ ክፍያውም በቴሌ ብር እና በተለያዩ አማራጮች ውጭ ሀገር ላሉ ደግሞ በውጭ ሀገር የመክፈያ ሲስተሞች ክፍያው እየተፈጸመ አዳዲስ ፊልሞች ልክ ገና ከሲኒማ እንደወረዱ የምንከታተልባቸው አዲስ አማራጭ ነው የመጣ አፕሊኬሽን ነው ማለት ነው። እንግዲህ አሁን ላይ በቅርቡ ወደ ሲኒማ ገብተው እጅግ በጣም ተወዳጅነትን አግኝተው ከሲኒማ የወረዱት ትዝታና ከሌሊቱ 6 ሰዓት ከሌሊቱ የተሰኙት እጅግ በጣም ተወዳጅ ፊልሞች በዚህ አፕሊኬሽን ላይ ተጭነዋል። ስለዚህ እንግዲህ ፊልም ወዳጆች ወደዚህ አፕሊኬሽን በመሄድ ባጭሩ አፕሊኬሽኑን በማውረድ እንዲሁም ደግሞ ክፍያዎችን በተለያዩ የመክፈያ አማራጮች በመክፈል ፊልሞቹን መከታተል የሚችሉ መሆኑ ታውቋል። የተከበራችሁና የተወደዳችሁ ዩቲዩብ ቻናላችን ተከታታዮች ለዛሬ ያዝንላችሁ የመረጃ ሰዓታችን ይህን ይመስል ነበረ። በቀጣይ በሌላ መረጃዎች እስክንገናኝ ድረስ በዚህ እንሰናበታችኋለን። ዩቲዩብ ቻናላችንን ሰብስክራይብ በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። እናመሰግናለን።